ከላይ የሚወርደው እዚህ ቁጭ አለችው።
damage. Yang nangkot tanah yang yang kebaba aibu. Tumis tu bertu he sarana amla kemma. Meninya tajasin. Yinnir kala bohala. Bahamis tenyau tanden selai. Dasarara ulai isil kutu isatra alifin nai wali. Jebrezeh zemib baro tarara alai. Bawus tu basiru. Bdu tarikada sini kandana jena. Jebrezeh. Anda jatuh fajar, anda jatuh zaman ini, ia adalah hutan. Berjalan dengan kebenaran itu semua yang jadi cukup zaman sinar gaya itu normal. Amal apa nak? Kita boleh sih, kita boleh, kita boleh. Sinar cukup zaman power hat, sinar cukup sahaja power hat, betul? Kebun sawah cina mana cik? Ramai yang ada ruang harian. Kebun sawah cina awak ada berapa muntir? Ada lebih ramai. Yang ramai ramai ni sebab ada berapa muntir? Ia ada lebih ramai. Tadi. Kebun sawah cina mana yang dahulu? Mendem milu, mendem milat guru. Apa itu menindah dia orang? Apa itu menindah orang? Kulis cargo sana dewan. Sana dewan saya rasa lain sekam tuan. Benda ni baru muncul sahut nak kalah. Menaik nak kalah anda ni. Anda ni betul sana dewan. Kamu tahu apa yang kamu buat? Kamu nak berenda dengan alam yang mesti terasa negaraku. Yang gizi itu, mana tu? Yang gizi adalah. Kenapa lo cemas? Hujan gizi esam. Yang mana resau, yang bukan yang gizi itu nak alam. Ini negara ini tak mungkin selingkuh. Yang mana resau macam tu? Yang bersama itu, yang mesti bersama mana? Hendak dahiz berani, mengis berengis berani, baling jalan baling jalan berani, wandung wandung berani, nas beri jualai, abba beri jualai, hiba abba jualai, sinasa, jangan doa susah. Masa tengah hari ada sinasa. Kristus beri hal yang ramai orang yang sibazu. Anjir berkuasa nacu. Anjir usman Kristian yang biru. Bagi apa yang abis baru sibuk cair nalar. Ia ada asmara dengan santa salafan awal. Dari yang muka cerdik ini mana, orang itu istimewa sana. Ia kita watch mana nak kita sekarang betul betul. Ia kita watch, terus watch, melakukan watch. Betul ke siapa yang mesti berada sekarang di belakang? Selama saya di sawah, siapa yang berada di belakang juga? Lagi, jika dia baru akan jemur, ketamnya sekarang agak diangkat berat, gambar yang terlalu cerah. Siapa yang orang ini nak kalau dia usir dia? Gabriel, bagaimana ini? Ni kau untuk dia ni? Bagi tu saya dah anda mat, mana waktu Gabriel zera keluar dia? Ia adalah mera. Jadi kau siapa ni? Kalau dia usir dia, waktu yang ini kau jadi mera. Selek kita wajh, sila tuhu kita wajh. Cuma tanahkan, bermiah berzima, bermiah beranda. Tanah sih, kita kesian mizari. Hati fatin, kabiruatin, kalimauin tunjukkan. Anda kan nama, hari wan sama segala lich.
ተሰማ ሐዋርያዊት ንጽሕት ቅድስት የሆነች ቤተ ክርስቲያን ከሊቃውንትን ከሊኖያትን ከአዲሳትን አድርጋ ስናገር እንዲህ ብላ አምላኳን ተመሰግናለች። ከመስረ ስንነሳ ብሉያትን ስንጠቅስ ከዘንግር ተቃደከ መከልኩ አምላኪ ወህግ ከኔ በማይከ ነከርስ ዜሞኩ ጥርቀከ ሰማይ መርአልሽ መዝሙረ ዳዊት 39 ቁጥር 8 ወህግ ከኔ በማይከ ነከርስ ህግህን አረግ ዘንድ ወደዱ ፈቃድህን አረግ ዘንድ ወደዱ ወህግ ከኔ በማይከ ነከርስ ህግህን ሁሉ ስርዓት ሙሉ በልቤ ውስጥ አለ። ዜሮኩ ጥርቀከ በማህበር አቢ ጥርቅህን አምላክነትህን ታማኝነትህን የማትረሳ መሆንህን ታጋሽ መሆንህን እውነተኛነትህን በታላቅ ወር ትናገራለህ። ምስጋና ወለሊቃውንቱ ድርሰትነት ደግሞ በዛሬ ቅዳሴ ለዋናው ዲያቆን አሁን ስለዚህ ማለ እነሆ ከናየት ምስለቢቱ ይህን ይወቱ ከባልንጀራው ጋር ያስጣላ ቢሆን ስለ ባልንጀራው ስለ ወንደው ላይ ይተውለት ይጥር ይበለው የሚጠቀመው እሱ ነው። በረከቱ እሱ ነው። እግ ያገኛል በረከትን ያገኛል። እነሆ ለታየ ተመሰግቶ ይድግቱ ስለ ወንድም ብሎ ባልንጀራው ይተውለት አይግራደው ምን ሳይፈልግለት ያዲ ፈራጆ አይስታ የማይረሳ ነውና እጣላ ቢሮ ይታረቅ እርቅ ሰላም አይጠምና እያለ ሲናገር እናያለን። ወደ ሀቅ ፍራስን ለማለት ነው። በምሳሌ ክርስቶስ ያስተምር እናያለን። ማቴዎስ 25 ከቁጥር 1 ጀምረን አንድ ሰው ነበር ይላል። መነሻችን ይህ አንድ ሰው ባሮችን አገልጋዮችን ጠርቶ እንዲህ አላቸው፣ በቃ ከሆነ ጋር ሰርታችኋል፣ አገልግላችሁ ደክማችኋል፣ ዋጋችሁን ልከፍል ይገባኛል፣ እሽን እየሰራ ይቀርናል፣ ራሳችሁ ስሩ ብሎ ሊያሰማራቸው አሰበ። ክርስቶስ እኔ ጋር የሰራችሁ ስራ በቃ ይበቃችኋል፣ እሺ እናንተ ሰርታችሁ የምትለወጡበትን እንካንዱበት እሺ የምፈልጉ ብሎ ሶስቱን ባሮች አሰልፉ፣ ሶስቱን ሰራተኞች አሰልፉ፣ ብር ሰጣቸው። ምን ሰጣቸው? መክሊት ወይም ብር ሰጣቸው። ለአንዱ 5 ለአንዱ 2 ለአንዱ 1 ሰጥ። ሰው በስራው ውጤታማ ሆኖ እንደሚችል ዘመርቷል። ሰው ከሰራ እንዲሁ ተፋማ ሊባ አሰማችኋል። ይህን አያጸጋ የኔ ባለጠግነት ወድቼ ወርጃ አትፍ ያግኝቻለሁ። ሁሉም የኔ ባላ ወይ ተጠቅባችሁም እናንተ እስኪ እናንተ ደግሞ ሰው መስወጥ ነገር ፈልጉ ያውላችሁ እቺ የምርጣችሁ ብሎ አከፋፈራች። ይፈጣቸው ለክሪስ ይፈጣቸው ወርቅ ይዘው ሄዱ። በዚህም አብረ ይሄ ካገኘውማ እንኳን ለራሴ ለሰም ሰራለሁ በሳይበር መስያሪ ወዳኛል። አምላኪ ሆይ ከልጋር ተሰማራ ከልጋ ወጣውት ይችን ገንዘብ እጋ እንዳልገባ ጠብቅልኝ ተፋማ እንደሆነ አድለ ብሎ አመስግኖ ንግዱን ጀመረ ይላል። አመስግኖ በዚህ ስራ ጉዞውን ሲቀጥል በንግዱ ዓለም ሲሄድ ያተረፈው ከአምስት ብር አንድ ያመረፈው አምስት ብር አተርፋል። ግማሽ ያተረፈው ግማሽ ባለ ሁለት ብሩን ወጥቶት እንደዚሁ እንደ አንደኛው አመስግኑ። አምላኪ ሆይ አንተ የለበት ንግድ፣ አንተ የለበት ትዳር፣ አንተ የለበት ኑሮ፣ አንተ የለበት ጉዞ አይሆንምና ንግዴ እንዲያምር አስሬ እንዳልመለስ እና ከስር በጓሮ እንዳይሄድ ይህንን የባለጋ ገንዘብ ተቀብዬ እንዳልታሰር ጠብቀኝ። አንተ ሄደ ወጣ አብረና
ምህረት ደስም ማለው ሰውታ ላይ ደስ ይለዋል ሲያጣት የሚከፈዋል። ያ ባለአንዱ ደግሞ መጣ ተቀበለ። ምን አይነት ደጋ ለፍጅየ ጥርፌ ድካሜ በክብ ለአገር አንስቼ ለሱ ለልክ ከምሰጥ ይቀርብን ይሻላል የታባቱ ብሎ ቤቱን አላምን ብሎ ኪሱን አላምን ብሎ ያችን የሰጠች የሰጥ የሰጠውን መክሊት መሬት ቆፍሮ ቀበራት። ቀላልቱ ልብ የሰዎችን እንጀራ አይቶ የሚቀብር ትውልድ ሰው ቁርስ በላ አብሮ በተላ የግዛ የሚያሳ ትውልድ። ታዲያ ይህ ባለጸጋ ከብዙ ጊዜያት በኋላ ሊተሳሰባቸው መጣ፣ ሊቆጣጠራቸው መጣ። አተረፋችሁ ከሰራችሁ ይላቸው መጣ። እንዴት ዋች ይላቸው መጣ። ቀሎ በአምስ ጠጋ አለና ጌታዬ ሆይ አንተ ባለጸጋ በሰጠኝ ብር እኮ ወጥቼ ወርጄ አምስት አትርፌያለሁ፣ ትርፉንም ዋናውንም እንካ። ይህማ የድካም ውጤት ነው፣ ይህማ የስራ ውጤት ነው፣ ይህማ የአንተ ውጤት ነው። ትርፉንም ዋናዬንም አልፈልግም፣ ፈቅጄልሃለሁ። አንተ ገብርሄር ነህ፣ ደግ አገልጋይ ነህ አለ። ምን አለው? አንተ ደግ አገልጋይ ነህ አለው። ባለሁለትም ባለሁለትም መጣለ ያውን ጌታዬ ሆይ ወድሼ ወርጄ ሁለት ሲሰጥ ነበር ሁለት አትርፊ አራት አገርን ከአለው። አንተም ታማኝ ባሪያ ነህ ልባሉ አንተ ታማኝ ባሪያ ነህ፣ ክፉንም ዋናንም አልፈልግም፣ ሄድ ይዘህ ደስ ይበልህ አውልካለሁ። ባሮት አንዱ ነጣ ጠጋ አለና ሩር ከነበረው ነጠረ አልሶ አንደበቱ መረረ። ከስልጣናችን በላይ ራሳችን ረዘመ። በኩሉ ከመናገር ሳንታ ጥላቻ መዝራቱ በዛ። ጠጋ አለና ገና ሳይናገረው አንተ ሳይቆረም አለና አንተ ጭካኝ አንተ ክፉ ባይጠጋ እንደሆን ታውቃለሁ። ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ሆን ክላዎች ብርን ቀበሪዋል ያውል ውሰድ አለ። እሱ ደግ ሆኖ ስታማይ ሆኖ አንተ ክፉ አለው። ለምን ተቀበለው? ለምን ወሰደው? ላልፈልግም አላለም ነበር ሲጀመር መጀመሪያ ወይ ስለ አንድ ብር አልቀበልም ማለት የሚቻል አንተ ገብረሃተ ክፉ ነታለ። አንተ ክፉ ባሪያ ብሬር ከመጥረህ በላይ የተናገርከው ነገርህ አስከፋኝ። ኑ እናንተ የበሱ ባሮች ይህንን አንሳያችሁ ገርሳችሁ ውርጭ ለመውጣል ይህንን ሰው ገርሳችሁ ከእኛ ለዩት ወደዛ ይሂድ። ንግግሩ የመረረ ነው፣ ምላሱ ልብ ያቆስላል፣ ልብ ያደማል። ወርበልሂድ ወደዚህ ካልፈለግህ ማለ ኑ እናንተ ሁለታችሁ አለ። ያን ቸር አገልጋዩና ታማኝ አገልጋዩ ኑ እናንተ በጥቂት ታምናችኋልና ብዙ ሾማችኋለሁ። በአብስም ሳውለ ጊዜከ ወደ ጌታ ተደስታ ግባ። ለካ ከቤቱ ካሉበት መጥቶ ባሮቼ ብሎ ልጆቼ ብሎ ችግራቸውን አይቶ ብላባቸው ወጥተው ወርደው አድርሰው ተሳመ ሆኑ ዘንድ ብር ያደላቸው ለካ እግዚአብሔር ነው። ስሜቶ ይመስል ለካ ባይለደው እግዚአብሔር ነው። አዎ ትርፉንም ዋናውን ትትግደስ ኖ ማነው በትርፍ ዛራ ታበድሎ አላጣውን አይደለም ዋናው ነው። ማነው ጊዜ የሚሰጥ ጊዜ ሰጥቶ ፀሐይን አውጥቶ ጨለማውን አምጥቶ እረፍት ሌት የሰጠ ፈጣሪ ነው እንጂ ሰሩ እ በልቶ ለካ ይህ ባለጸጋ ለደቀ መዛሙርቱ ለምሳሌ ሲያስተምራቸው
ሶስት ሰዎችን ስም ጠርቶ ተይሞ ቅዱስ ዓለም እንደነዘመረላቸው ገብርኤል ወገብርኤል ዘመሁደ ኮንከ ዲበብዙ ወሰይመከ በአውስተ ንስሐ ለእግዚእከ አንተ ገብርኤል ሆይ በጥቂት አይቻለሁ በጥቂት ጣም አምኛለሁ ታማኝ ባሪያነት ለብዙ ሾምሃለሁ አንተ ገገለት አገልጋይ ታማኝ ባሪያ ሆይ ኖልብር አይቻለሁ ለብዙ ስልጣን ትበቃለህ ለብዙ መሪነት መሪ ትሆናለህ ብዙ ነገር ማለት ትችላለህ በብዙዎች ላይ ሾምሃለሁ ብሎ ምርቃትን ተቀብለው ምስጋናን ተቀብለው ወደ አምላካቸው ደስታ ይገቡ ዘንድ ተፈቅዶላቸዋል። ይህን ሊቃውንቱ እንዲህ አሉ፣ እነዚህ ሶስቱ ነገሪቶች የእግዚአብሔር መንፈስ ቅዱስ ጸጋዎች ናቸው። የሰው ልጅ የሚሰጠው ጸጋ ልዩ ልዩ ነው። ሁሉም ዘማሪ፣ ሁሉም ቀዳሽ፣ ሁሉም አወዳሽ፣ ሁሉም አመስጋኝ አይሆንም። ሁሉም ሰጪ አይሆንም። ሁሉም ዘማሪ አይሆንም። ከዚህ ወንጌል ክፍል የምንማረው ታማኝ አገልጋይ፣ ቀና አገልጋይ፣ ደግ አገልጋይ በፈጣሪ ፊት እንደሚመሰገን እንማራለን። በዚህ ባኩስ ክፍል በአምላኩ ታምኖ በፈጣሪው ታምኖ የወጣ የወረደ ተስፋማ እንደሚሆን እንማራለን። የሚያሳፍር አምላክ ዘንድ እንማራለን። ከዚህ ከገብረ ሐካይ የምንማረው ጥላቻንና ፍቅርን እንማራለን። ዛሬ የሁለቱን አደጋዎች ትምህርት ይዘን ሊሄድ ሲል የክፉዎቹን ትምህርት ይዘን ተሰብረናል። የቀባሪውን ስራ ይዘን የተቀባሪውን ስራ ይዘን አንተ ጨካኝ አንተ ማነህ? ሰውን ጨካኝ ስራ አንተ ማነህ? ሰውን ክፍትል አንተ ማነህ? ራሱን ከማይበልል ከሆነ ደምሮ ራሱን ከማይነቅ ራሱን ከፋዝ ካልፈ ጋር ቆጥሮን ወንጌል የሶስቱን አደጋዎች ልዩነት በንጽር ያመላክታል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች በያዝናችን የጥን ሳምንታት በዚህ ባሳለፍናቸው የጥን ሳምንታት አስተውለን ልብ አድርገን ከሆነ ብዙ ምስጢራት ያላቸውን ቃላቶች አሰምቶናል። የሚያስተውል ልብ ካለ፣ የሚሰማ ጆሮ ካለ፣ ልብ ያለው ካለ፣ ልቡ ያልቸኮለ ልቡ ጭር ያዳመጠ ካለ ብዙዎችን ቃል ምስጢር ያላቸውን ገና ይቀጥላል። ሳምንት ልክ ተደሞ የማታውን ተማሪ እናገኘዋለን። ቀን ጊዜያችሁ ቀን ረፍታችሁ የአይሁድ መሪ ሆኖ ረፍት ያጣው ያ ኒቆዲሞስ አምላኩ ፍለጋ በጨለማ ስር እናየዋለን። ዛሬ እኛ ጨለማ ለስን የምንጓዘው ግን ነው የምንሄደው። ጨለማ አለምቶ አምላኩን ፍለጋ ስር እናየዋለን። ይቀጥላል። የተፈለገው አምላክ በሀያ ተጥሎ ስጠም እናየዋለን። ገና ሙት ያዘና ለዚህ ነው ይህን ሁሉ ብታዩ ያላችሁ ቅዱስ አምላካችን የሰሶ ይህን ሁሉ በምታዩ እንዳትደናገጡ፣ ማንም እንዳያስ ተጠንቀቁ። ክርስቶስ በአዳራሽ አለ፣ ክርስቶስ በዱር አለ፣ ክርስቶስ በዚህ አለ ሲሏችሁ አትመ ነው። ክርስቶስ በዚህ በዚያ በወዳ በወዲህ አለ ላይ ወጥቷል። ከእንደነዚህ አይነት ሐሳውያን ነቢያ ተጠበቁ። ማን ይሄን ያለ ለማ ወንጋ ሐዋርያት በጊዜያን ጊዜ የሚነገር በዛን ጊዜ አለ። በዛን ጊዜ አለ። በዛን ጊዜ በመቼ ጊዜ? በዛን ጊዜ ልባሉ። ዛሬ ህዝብ ላይ ንጉሥ በንጉሥ ላይ አልተነሳሳ አልተነሳ አንተ ታማኝ ባሪያ
በስልጣን ላይ ሾመሃለሁ፣ ጎንደር ላይ ሾመሃለሁ። ክርስቶስ ስልጣንን ሰጣይሰጥት ስልጣን ሰጥቷል። ለአባትሽ ስልጣን የራሱ ሰጣችሁ፣ ራሱ ዘንድ ይፈቱ ዘንድ በምድር ያሰራችሁት በሰማይ ምድሩ የታሰረሁን ብለ መልኩን የሰጠ መልከ መልካሙ ሰው ለመልከ መልኩን ካይል ገንዘብ ያለው ገንዘቡን ለቸገረውን ካይል ባህሪያው ፈጦ መልኩን ሰጥቶ ስጋውን ሰጥቶ ቁርሱን ሰጥቶ ስጋውን ቆርሶ ደሙን አፍሶ ራሱን ሰጥቶ ለዚህም ተመስገን ባልቻለ ባገኙት ወጥተው ወርደው አመስግ ነው ታማጅ በብዙ ሾመሃል ተብለዋል። እነዚህ ሀገር ሲሾሙ በሚያልፈው ስልጣ ላይ አልተሾሙም። ገብርኤልም ታማኝ አገልጋዩን ቸር አገልጋዩን በብዙ ላይ ሾመሃል ነው ሲላቸው በሚያልፈው ስልጣ በምድራዊ ስልጣ ላይ አይደለም የሾማቸው። የእግዚአብሔር ጸጋዎች በዚህ ነገር ስንሾ በስጠጠቃ ስናገለግል ሰሚዎች አድማጮች ሊኖር ይቅርማየት ሊኖር የምንሾምበት ሹመት የምንቀመጥበት ወንበር አላፊ ወንበር አይደለም። ሰዎች ስልጣን ይዘዋል፣ በጣም ተመክተዋል። ያ ስልጣኑ ያልፋል። እግዚአብሔር የሾመው ማንም ዝቅ ያደረገው ሞላሰት ሁነት ለተራቡት የሚያስብላቸው የተገዙ ሁሉ የሚጨነቅላቸው ድውያን የሚፈውሳቸው አስማን የሚያበራ ሳንለምነው የምንሻውን አውቆ የሚሰጥ ሳንጠራጠር የልቦናችንም መከራ ደንካችን የሚል የእኛን ችግር የሚያውቅ ማነው እሱ? ማነው እሱ? ሁል ጊዜ ባሪያ መባል የለባችሁምና በራሳችሁ ወጣችሁ ወርዳችሁ ስር ብሎ ሲል መክሊት አከፋፍሎ ትርፋማ ሆነው ሳይ የራሱን ትቶ ያሁላችሁ ተዉት አልፈልግም ብሎ ስልጣን ሰጥቷቸው በመንግስቱ ሾማቸው። ዛሬ ማቴዎስ ይህን አመላክቷል። በሚያልፈው ላይ በሚያልፈው ሀብት ላይ የማይነጠቀውን ወንበር የማንጠቅበትን ቤት እንድናገኝ እንድንሾም ተጠርተናል። ስልጣን ነው ብለው በሰዎች ላይ ማን ክፉ የማይሰሩት በሰው ላይ ሰፍ አንስቶ የሰውን ህይወት ማጥፋት የማይፈልግ በሰራነው ስራ ሞትን የመረጠ በእኛው ጥፋት ጥምር የጦመ በእኛው ኃጢአት ከመሸክሙ የደማ እሱ ብቻ ለመጣብን ለምናየው ለምንሳው ነገር ሁሉ አምላካችንን እንዲያርቅልን መልካም ፈቃዱ ይሁንልን። ስለዚህ ወገኖች እኔና እናንተ ምን ታማኞች ዋጋዎች ነው እሱ ይርታል። ታማኝነት መልካም ነው። መታመን መልካም ነው። ሹመት ያስጠጣል። የሚያልፍ ሹመት በረከት ያስጠጣል። እንካው ሰደው ደግተው እኮ አይቀማ ደግተው እኮ ይመሰገናል። እግዚአብሔር ይባርክ ይባላል አይደለ? እግዚአብሔር ይባርክ ይሁን እደግ በቃቶ ደስ ብለኛ ይሸለማል እኮ ይሸለማል። ተነስተን የእኛ እናንተም የሽልማት ነው። ይህን ወንጌል የማይተው ስንቶች አሉ? የናፈቀ ስንት አለ? የናፈቀ አይደለም ወንጌሉ ቤት የናፈቀ ስንት አለ? አይደለም ቅዳሴ ጸሎቱ ነበሉ ሰላም የናፈቀ ስንት አለ? ሰላማችን ተጠብሮ ከድናችን ተጠብሮ በሀሳብ ነውጠን በድናችን ባክለ እስከ መቼ እስከ መቼ ነው ዳቦ በሙት በዘመኑ እስከ መቼ ይሆን? እስከ መቼ ሙድን እንኳን ታገቷል? እስከ መቼ ድረስ ለዚህ መፍትሄው በዘመናዊና እናንተ አንድ ሆነን ታማኝ አገልጋዮች መሆን አለብን። ከዚህ የመጣብት ክፍል የምንማር አምስት የተባሉ አበው ካህናትን ይመለከታል። አባቶቹ ካህናትን ይነግራል። ተግሳጽና ምስክር አለው እያቸዋለሁ የመጣብት ክፍል
ተፈጻሚም አለው እ የምስክርነቱን ሰጥቶታል። ተፈጻሚው አንተ ክፉ ወርበል ያ ሰርተፍኬት ደግሞ ዘብሪሾ ማለው ተወተመልጅ ወለስ የፈረደው ስራ ስለማት ይሁን አባቶች ካህናት ልጣቸው ስልጣ ልጣቸው ክህነት ወጣ ወርዶ አገልግለው ይህን የባከነውን መንገድ አይጠብቁ ዘንድ ግዳለ። አንድም አምስት ባሉ አምስቱ በሄደ ወረድ የሙሴ ጣት ናቸው። አምስቱ በሄደ አስተምር በምድረ በዳው አርባ ቀን መና ከደመና አርባ ዓመት ሙሉ መና ከደመና ውሃ ከጭንጫ እያፈለግኩ መገብኳችሁ ምን አታጠፋችሁ እያለ ሲናገር እናየዋለን። እግዚአብሔር ሁለት የተባሉ ደግሞ ሐዲስ ኪዳንና ብሉይ ኪዳን ናቸው። ሁለት ቃል ኪዳን ሰጠኋችሁ ምንም ዳን ያጠቃለውና ሐዲስ ኪዳንን ከሰማይ ወርጄ ከድንግል ማርያም ተወልጄ በሌላ ፍሺ ተገኝ ቁርሽም ታችሁ አልኳችሁ ምን አደረግኩባችሁ ሲል አንድ የተባለ ይሁዳ ነው ያልታገለ ህጉን በሰጠው ነጋር አገበ ሲችል ክር የገዛው ለእኛ ክብር አምላኩ የሸጠ ለእኛ ክብር አምላኩ የለወጠ ለሚጠፋ ብር ከአምላኩ የራቀ ከነዚህ ነገሮች ወጥተን ምርጫ እንድናረግ ዘይ እደከ ሀለዘ ተቀርከ ሰውሳቱ የሚሆንልህ ትቱ የሚሆንልህ የፈለግከውን አድርግ የምንባልበት ይህን የምናይበት የምናገናዝበት የመጽሐፍ ቅዱስ ክፍል ምርጫው በእጃችን ያለው የትኛው ለኛ ይሻላል? የምስክርነት ሰጠንችን ወይ አንተ ክፉ ሰው ዞር በል መባል ወንድ ለቅም ከእንደነዚህ አይነት ክፉዎች መካከል ወጥተን እንድንኖር አምላካችን ይርዳል። አሜን። ስድስተኛዋን ሳምንት እንድናይ ደረሰን የአብሮቻችን አምላክ እግዚአብሔር ክብር ይመስገን። አሜን። እኔም ከዚህ መልሶ ከእናንተ ያገናኘኝ አምላኬ ስሙ ክብር ይመስገን። አሜን። እኔው ብዙዎች እናቶችም ነው ባባታችንም እንዶ የሰጠው ፈቃድ ወጥቶ ነበር ሆና ያው ነበርና እናቶች እንደሆነ ነበር ብዙዎች አለ ይብላችሁኝ አለ አባቶችም እናቶችም አለ ተሰርቶ ወረቶ ቸርሞ እንጂ አለ ወንጌል አስተቃ እንደናንተ እንደዚህ ውር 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 ነው አንሄድንኝ እንሳለ አምስት ቀን ሙሉ ቋፋትን ንጮህ አንሄድም ይል እንዳለ ስለዚህ በአብይ ጾም ስድስተኛው ሳምንት ላይ ከሰላም ከፍቅር ለጤና ያገናኘን አባቶች እናቶች ወንድሞች እህቶች በእግዚአብሔር ይመስገን። ምነው በሰላም ነው ወይ ልጃችን ወንድማችን አባታችን እንላችሁ እሺ አመሰግናለሁ አለው ከእናንተ ጋር ከእናንተም አይርከው ሞት ይችላል ማለት ነው።